እድሜና ጤና ይስጥልን የተወደዳችሁ ካሪዮት የለቱን ዘገባዎች ይዘን ቀርበናል እንድትከታተሉን በአክብሮት ተጋብዛችኋል። የኢትዮጵያ ሰብአዊ መብት ኮሚሽን ባክሱም ከተማ የጦር ወንጀል ተፈጽሟል አለ። ጠቅላይ ሚኒስትር አብይ አህመድ ትናንት በፓርላማው ፊት የኤርትራ ወታደሮች ወደ ትግራይ መግባታቸውንና አንዳንድ ወታደሮች ወንጀል ፈጽመዋል ማለታቸውን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን የመጀመሪያ ደረጃ ሪፖርት አውጥቷል። ዝርዝር ይዘናል። UAE ሱዳንና ኢትዮጵያን ለማሸማገል ጥረት ያደረገች እንደምትገኝ ተገለጸ። በትግራይ ጦርነት ዙሪያ አሁንም በመንግስት ሐሰተኛ መረጃ እየተሰራጨ ነው። ሊላ ቮልቫ በሚል ስያሜ የተከፈተ የትዊተር ገጽ ሐሰተኛ ስለመሆኑ ተጋልጧል። አሰናድተናል። የኦሮሚያ ብልጽግና የአማራ ክልል ታጣቂዎችን የጦር ወንጀል ፈጽመዋል በማለት ከሰሰ። ዘገባውን ተሰሙት ዘንድ ያጠናከርነው ሌላኛው ጉዳይ ነው። ፕሬዚዳንት ጆ ባይደን ለትግራይ ጦርነትና ለአፍሪካ ቀንድ ቀውሶች ልዩ መልእክተኛ ሊሾሙ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ ላይክ፣ ቻናላችንን ደግሞ ሰብስክራይብ ማድረግ አትርሱ። የኢትዮጵያ ሰብአዊ መብት ኮሚሽን ባክሱም ከተማ የጦር ወንጀል ተፈጽሟል አለ። ጠቅላይ ሚኒስትር አብይ አህመድ ትናንት በፓርላማው ፊት የኤርትራ ወታደሮች ወደ ትግራይ መግባታቸውንና አንዳንድ ወታደሮች ወንጀል ፈጽመዋል ማለታቸውን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን የመጀመሪያ ደረጃ ሪፖርት አውጥቷል። የሪፖርት ከዚህ ቀደም በአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች የምርመራ ሰነዶች ጋር በከፊል የሚመሳሰል መረጃ ይዞ መውጣቱም ታውቋል። ሪፖርቱ በኮሚሽኑ አጥኚ ቡድን ከካቲት 20 እስከ ካቲት 26 ድረስ ባክሱም ከተማና ዙሪያው አካባቢዎች ተንቀሳቅሶ መረጃ በመሰብሰብ ሊጠናከር ስለመቻሉም ተገልጧል። አጥኚው ቡድን 45 የሟች ቤተሰቦችን፣ የአይን ምስክሮችንና በከተማው የሚገኙ የሃይማኖት አባቶችን ማነጋገሩን ሪፖርቱ ይጠቅሳል። ከሃያ የከተማ ነዋሪዎች፣ የቀበሌ አመራሮች፣ ባክሱምና ቅድስተ ማርያም ሆስፒታል የሚሰሩ ሐኪሞች ጋር ቡድኑ ውይይት ስለማድረጉም ነው የተነገረው። ቡድኑ የተንቀሳቃሽ ምስልና ሌሎች ማስረጃዎችን ከተለያዩ ግለሰቦች አግኝቻለሁም ብሏል። ህዳር 19 እና 20 ባክሱም ከተማ መጠነ ሰፊ ፍጅት መፈጸሙን የሪፖርት ሲገልጽ የከተማዋ ነዋሪዎች፣ ከተለያዩ የትግራይ አካባቢዎች የተፈናቀሉ ሰዎች፣ ለህዳር ጽዮን ዓመታዊ የንግስ በዓል ከሌሎች የአገሪቱ ስፍራዎች የመጡ ሰዎች በኤርትራ ወታደሮች ተገድለዋል ብሏል። የሟቾችን ቁጥር ከ100 በላይ ሊሆን እንደሚችልም ገልጧል። ሆኖም ግን የሟቾች ቁጥር ከዚያ ሻቀበ ነው ይላሉ የከተማዋ ነዋሪዎች። ይህ በኤርትራ ወታደሮች የተፈጸመው ፍጅት እንደሌላው ተራ የግድያ ወንጀል አይቆጠርም ያለው ኮሚሽኑ በርካታ ዓለም አቀፍ የሰብአዊ መብት ህግጋትና ድንጋጌዎችን የጣሰ ነው በማለት ትችቱን አቅርቧል። ሆን ተብሎ በዜጎች ላይ የሚፈጸም ግድያ፣ ቤተ እምነቶችና የጤና ተቋማትን ያካተተ ዝርፊያ፣ ውድመት እንደ ወታደራዊ ክስተቶች ሳይሆኑ በሰብአዊነት ላይ እንደተፈጸሙ ወንጀሎች ወይም የጦር ወንጀል ተብለው ይቆጠራሉ ብሏል። ኮሚሽኑ በትግራይ ውስጥ የተፈጸሙ የሰብአዊ መብት ጥሰቶችን በተጠናከረ ሁኔታ የሰፋ ምርመራ ሊደረግባቸው እንደሚገባም ጥሪውን አቅርቧል። ኮሚሽኑ በጦርነቱ ወቅት የተፈጸሙ የሰብአዊ መብት ጥሰቶች እንደሚያሳስቡት በመግለጽ እነዚህን ጥሰቶች በአፋጣኝ መቆም እንዳለባቸውም አሳስቧል። ከዚህ ሪፖርት በኋላ በሚወጣው ሙሉ ዘገባ ውስጥ የጸጥታ ኃይሎች በሰዓት እላፊ ገደብ አሳበው የፈጸሙት ግድያና እነዚህን ኃይሎች ከሚመሩ ግለሰቦች የተገኙ መረጃዎች እንደሚካተቱ አያይዞ ገልጧል። ይህ ሪፖርት በሌላ የትግራይ አካባቢዎች የተፈጸሙ አሰቃቂ ፍጅቶችን ባለመሸፈኑ ብቻ መንግስት ባለም አቀፉ የዲፕሎማሲ መድረክ የደረሰበትን ዲፕሎማሲያዊ ስብራት በመጠኑ ለመጠገን የወጣ ነው የሚል ትችት የሚያቀርቡ ታዛቢዎች አሉ። ይህ የሰብአዊ መብት ኮሚሽን ሪፖርት ጠቅላይ ሚኒስትሩ አክሱም ላይ የሰብአዊ መብት ጥሰት መፈጸሙን ባመኑ በማግስቱ መውጣቱም ኮሚሽኑ በቆመለት መርህ ሳይሆን በጠቅላይ ሚኒስትሩ የዩንታ ጥቅሻ የሚንቀሳቀስ አስመስሎታል ያሉም አሉ። ኮራት በፊት አምነስቲና ሂዩማን ራይትስ ዎች በተከታታይ በአክሱምና ዙሪያ የተፈጸሙ መጠነ ሰፊ ፍጅቶችን የሚያስመለክቱ ሰፋ ያሉ ዘገባዎች አውጥተው ነበር። እነዚህ አነጋጋሪ ሪፖርቶች ላይ የመንግስት ባለስልጣናት አስተያየታቸውን እንዲሰጡ ቢጠየቁም ምንም አይነት ምላሽ አለመስጠታቸው ተነግሯል። መንግስት ግን በደፈናው ሪፖርቶቹ ሐሰተኛ ናቸው በማለት ሲያጣጥላቸው ከርሟል። ይሁንና ትናንትና ጠቅላይ ሚኒስትሩ የኤርትራ ወታደሮች መግባታቸውን በማመናቸው ምክንያት ከሁለቱ ተቋማት ሪፖርት ጋር በከፊል የሚመሳሰል ሪፖርት ወጥቷል። ነገር ግን አሁንም በትግራይ ለጆሮ የሚቀፉ የሰብአዊ መብት ጥሰቶች በብዛት እየተሰሙ ይገኛሉ።
በትግራይ ጦርነት ዙሪያ አሁንም በመንግስት ሐሰተኛ መረጃ እየተሰራጨ ነው። የትግራይን ጦርነት በማስተካከክ መንግስት ሐሰተኛ መረጃ እያሰራጨ ስለመሆኑ እየተነገረ ነው። ከዚህ ቀደም በዮቴሌልና ሐሰተኛ መለያ ስም የተሰራለት ጆርጅ ቦልተን የተሰኘ የትዊተር ገጽ ሐሰተኛነቱ ተጋልጦ መንግስት ለትችት መዳረጉ አይዘነጋም። አሁንም ሌላ ሐሰተኛ የትዊተር ገጽ ተፈብርኮ መንግስትን ለበዛ ትችት አጋልጦታል። የተፈበረከው ገጽ ከቀናብ በፊት ሊላ ቮልቫ በሚል ስያሜ የተከፈተ የትዊተር ገጽ ነው። የገጹ ባለቤት በሩሲያ ዓለም አቀፍ ጉዳዮች ምክር ቤት የወታደራዊ ፖለቲካዊ ጉዳዮች ባለሙያ እንደሆነች ተገልጻለች። አካውንቱ እጅግ በርካታ ኢትዮጵያን የተመለከቱትን ጽሑፎች በተደጋጋሚ እየተላለፉበት ያለ ነው። በመቶዎች አንዳንድ ጊዜ ደግሞ በሺዎች የሚቆጠሩ ሰዎች ላይክ ያደርጉታል፣ ለወዳጅ ያጋሩታል፣ እንዲሁም አስተያየት ይሰጡበታል። የመልእክተኞቹ የስክሪን ቅጂዎችም በፌስቡክ ገጾች ላይ ሲዘዋወሩ ነበር። ይሁንና የዚህ ገጽ ሐሰተኛነት ሊጋለጥ ችሏል። የትዊተር አካውንቱን በተመለከተ የሩሲያ ዓለም አቀፍ ጉዳዮች ምክር ቤት ሊላ ቮልቫ የሚባል ሰራተኛ እንደሌለው አስታውቋል። ይህን ተከትሎ ገጹ ከሰዓታት በፊት የሩሲያ ዓለም አቀፍ ጉዳዮች ምክር ቤት ሰራተኛ መሆኑን የሚገልጸውን ጽሑፍ ከፕሮፋይሉ ላይ ሰርዟል። በዚህ ገጽ የተጻፈን ጽሑፍ የመንግስት መገናኛ ብዙሃን ሲያሰራጩት ነበር። ይሁን እንጂ ያሰራጩት መረጃ ከፌስቡክም ሆነ ከሌሎች የማህበራዊ ትስስር ገጾቻቸው አላነሱትም። በርካታ ታዛቢዎች ከዚህ ቀደም መንግስት በምክር ቤቱ አጽድቆ ስራ ላይ የዋለው የጥላቻ ንግግርና የሐሰተኛ መረጃ ስርጭት አዋጅን በራሱ ላይ ተግባራዊ ቢያደርገው ይበጃል ይላሉ። ነገር ግን አንድም ቀን ጥፋቱን አምኖ የማያውቀው መንግስት ሌሎች ወገኖች ሐሰተኛ መረጃ እያሰራጩ ነው በማለት ሲከስ ይደመጣል። የኦሮሚያ ብልጽግና የአማራ ክልል ታጣቂዎችን የጦር ወንጀል ፈጽመዋል በማለት ከሰሰ። የኦሮሚያ ብልጽግና ፓርቲ ከትናንት በስቲያ ባወጣው መግለጫ እንደገለጸው በአካባቢው ከአርብ ጀምሮ በተቀሰቀሰው ግጭት በንጹሃን ዜጎች ሕይወትና ንብረት ላይ ከባድ ጉዳት ደርሷል ብሏል። የኦሮሚያ ብልጽግና በመግለጫው ላይ የአማራ ክልል መንግስት ታጣቂዎች ያልታጠቁ ሰዎችን፣ እርቅ ሲሰብኩ የነበሩ ሽማግሌዎችን፣ ሴቶችና ህጻናትን እንዲሁም ተጎድተው ወደ ሆስፒታል እየሄዱ የነበሩ ንጹሃንን በመግደል የወሎ ኦሮሞዎች ላይ የጦር ወንጀል ፈጽሟል ሲል ወንጅሏል። ፓርቲው አክሎም ጥፋተኞቹ ለፍርድ እንዲቀርቡ እንጠይቃለን፣ ጉዳዩንም እንከታተላለን በማለት ተናግሯል። የኦሮሚያ ብልጽግና ፓርቲ ባወጣው መግለጫ ላይ ለግጭቱ መነሻ በማለት ስሙን ያልገለጸው አንድ ፓርቲ ጽንፈኛ በማለት የወነጀለ ሲሆን የክልሉ አንዳንድ የመንግስት ኃላፊዎች ለስልጣን ብለው የሰሩት አሻጥር ነው ሲልም አክሏል። ጽንፈኛ ተብሎ የተባለው የተፈረጀው ፓርቲ በውል ባይነገርም ከዚህ ቀድሞ የኦሮሞ ብልጽግና የሰጧቸው አስተያየቶች መሰረት በማድረግ የአማራ ብሔራዊ ንቅናቄ ፓርቲ ሊሆን እንደሚችል ግን ተገምቷል። በተጨማሪም በደረሰው ጉዳት ውስጥ የክልሉ የጸጥታ ኃይሎች ሚና ከፍተኛ መሆኑን የኦሮሞ ብልጽግና ፓርቲ አመላክቷል። የኦሮሞ ብልጽግና ፓርቲ በዚህ መግለጫው ላይ የግጭቱ መነሻ በኦሮሚያ ክልል ሁከት ለመቀስቀስ እንዲሁም በአማራና በኦሮሞ ህዝቦች መካከል ግጭት ማስነሳት እንደሆነ ይሰነዝራል። የኦሮሚያ ብልጽግና ፓርቲ የአማራ ክልል ታጣቂዎች በንጹሃን ዜጎች ህይወትና ንብረት ላይ ያደረሱትን ጉዳት አምርሮ እንደሚያወግዝም አስታውቋል። በዚሁ መግለጫ ላይ በዞን ውስጥ የኦሮሞ ነጻነት ሰራዊት ኦነግ ሸኔ እንደማይንቀሳቀስ ገልጾ በንጹሃን ላይ የደረሰውን ጉዳት ለመደበቅ ሲባል ህዝቡ በኦነግ ሸኔነት መፈረጅ ተቀባይነት የለውም ብሏል። በፖለቲከኞች አሻጥር ምክንያት በህዝቦች መካከል ያለው ወንድማማችነት እንዳይጎዳና የአገር አንድነት እንዳይፈርስ ዜጎች በንቃት መጠበቅ አለባቸው ሲልም አሳስቧል። ይህን የኦሮሞ ብልጽግና መግለጫ ከአማራ ብልጽግና ጋር ያለውን ሽኩቻ በግልጽ እንደሚያሳይ የተለያዩ ወገኖች እየተናገሩ ይገኛሉ። የአማራ ክልል በሰሜን ሸዋ ዞን አጣዬና በክልሉ የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ አካባቢዎች በንጹሃን ላይ የተፈጸመውን ጥቃት አደገኛና ከባድ ወንጀል ማለቱ ይታወሳል። በምስራቃዊ ትግራይ አካባቢ የኤርትራና የኢትዮጵያ ወታደሮች የጅምላ ግድያ ፈጽመዋል ተባለ። የኤርትራና የኢትዮጵያ ወታደሮች በምስራቃዊ ትግራይ የጅምላ ግድያ መፈጸማቸው የተገለጸ ሲሆን ብራሰልስ የሚገኘው ኢኢፒኤ በዕለታዊ ሪፖርቱ አስታውቋል። ተካተስፋይ በመትባል መንደር የሚኖሩ ዜጎች በእነዚህ ወታደሮች በጅምላ ተገድሏል። እነዚህ ያልታጠቁ ሟቾች ቁጥራቸው 12 እንደሆነም በዘገባው ተመላክቷል። በተያዘ ዜና የኢትዮጵያ ወታደሮች ከውቅሮ ወደ አዲግራት የሚጓዙ መንገደኞችን ከሚጓዙበት አውቶቡስ በማስወረድ 21ን ተጓዦች መግደላቸውን ምንጮች ለሪዮ ገልጿል። ጠቅላይ ሚኒስትሩ የኤርትራ ወታደሮች መግባታቸውን በማመን ህወሓት እስካልጠፋ ድረስ ከትግራይ እንደማይወጡ በግልጽ ተናግሯል።
በዚህም ግድያውና ዘርፊያው ተጠናክሮ እንደሚቀጥል በገደምዳሜ ተናግሯል ይላሉ ታዛቢዎች። አሁንም በትግራይ የከበዱ ውጊያዎች እየተካሄዱ ይገኛሉ። ምስራቅ ትግራይ ነጋሽ በመተባል ወረዳ የትግራይሎችና የኢትዮጵያ ጦር ከባድ ውጊያ እያካሄዱ ስለመሆናቸው ኢኢፒ ዘግቧል። ለውጊያው ቅርበት ያላቸው ምንጮች ለሬዮት እንደተናገሩ ከሆነ ስካጉላል ድረስ ውጊያው ቀጥሏል። ከኢትዮጵያ ጦር ባሻገር የኤርትራው ታደሮችም የውጊያው ተሳታፊ ናቸው ያሉት ምንጮች በውጊያው የኤርትራው ታደሮች ላይ ሰፊ ጉዳት መድረሱን አስታውቋል። ጆ ባይደን የትግራይን ጦርነት የሚከታተሉ ዲፕሎማት እንደሚሾሙ ታወቀ። የአሜሪካው ፕሬዝዳንት ጆ ባይደን የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አማካሪና አንጋፋ ዲፕሎማት የሆኑትን ጄፈር ፌሊትማን የምስራቅ አፍሪካ ልዩ ተወካይ አድርገው ሊሾማቸው እንደሆነ ተነግሯል። የሚሰጣቸውን ሹመት አዲስ መሆኑ የተገለጸ ሲሆን የትግራይው ጦርነትና በቀጠናው የሚታየውን አለመረጋጋት እንዲያረግቡ ኃላፊነት እንደሚቸራቸው ተነግሯል። ሹመቱ ከተረጋገጠ የትግራይውን ጦርነት ለማስቆምና ተያዥ ቀጠናዊ ችግሮችን ለመፍታት የፕሬዝዳንት ጆ ባይደን የቀኝ እጅ ይሆናሉ ሲል ፎረን አፒርስ የተሰኘው የዜና ወኪል ዘግቧል። የትግራይውን ጦርነት የባይደን አስተዳደር ትልቁ ዲፕሎማሲያዊ የቤት ስራ ሆኗል። በዚህም ጦርነት ሳቢያ አሜሪካ ለኢትዮጵያ ስታደርግ የነበረውን የጸጥታና ሌሎች ድጋፎችን ለማቆም ተገዳለች። ከዚህም ባሻገር ፕሬዝዳንት ባይደን ሴናተር ክሪስ ኮንሰን ወደ ኢትዮጵያ በመላክ ከኢትዮጵያ መንግስትና ከአፍሪካ ህብረት አመራሮች ጋር እንዲወያዩ አድርጓል። ይህ አሜሪካ ምን ያህል ለትግራይው ጦርነት ትኩረት እንደሰጠች የሚያመላክት ነው የሚሉ የፖለቲካ ተንታኞችም በርካቶች ናቸው። እኚሁ ዲፕሎማት ከትግራይው ጦርነት ባለፈ በሶማሊያ የሚታየውን ሽብርተኝነት፣ ሱዳን ወደ ዲሞክራሲ የምታደርገውን ሽግግርና በደቡብ ሱዳን ያለውን ግጭትና ሰብአዊ ቀውስ የሚመለከቱ ፖሊሲዎችን እንዲቀርጹ ኃላፊነት ተሰጥቷቸዋል። በሌላ በኩል የአውሮፓ ህብረት የውጭ ጉዳይ ከፍተኛ ተወካይ ጆሴፍ ቦሬል በትግራይ የሰብአዊ መብት ረገጣ የሚፈጽሙ አካላት ላይ ህብረቱ ማንኛውንም የውጭ ጉዳይ መዋቅር በመጠቀም ጫና ለመፍጠር መዘጋጀቱን ገልጿል። ህብረቱ ከዚህ በፊት ለኢትዮጵያ ሊሰጥ የነበረውን ድጋፍ ማቆሙም የሚታወስ ነው። ዩኤኢ ሱዳንና ኢትዮጵያን ለማሸማገል ጥረት እያደረገች እንደምትገኝ ተገለጸ። የተባበሩት አረብ ኤምሬቶች በሱዳንና ኢትዮጵያ ያለውን ውጥረት ለማርገብ ፍላጎት እንዳላት ታውቋል። ጠቅላይ ሚኒስትር አብደላ ሐምዶክ ከሚኒስትሮቻቸው ጋር ባደረጉት ሳምንታዊ ውይይት ላይ ነበር የዩኤኢ ፍላጎትን የገለጹት። ጠቅላይ ሚኒስትሩ ጨምረው እንደተናገሩት የተባበሩት አረብ ኤምሬት የኢትዮጵያና ሱዳንን የድንበር ውዝግብና የህዳሴው ግድብ ጉዳይ ፈር ለማስያዝ ተነሳሽነቱ አላት ብለዋል። በዚህም የተነሳ አንዳንድ ጥረቶችን እያደረገች ስለመሆኗም ጭምር ተናግሯል። የሱዳን ሚኒስተር ምክር ቤት ባወጣው መግለጫ ደግሞ ጉዳዩ ከሚመለከታቸው ሚኒስተሮች የተውጣጣ አንድ ኮሚቴ ተዋቅሮ የኢትዮጵያ ሱዳን የድንበሩ ዝግብና የአባይ ጉዳይን በሚመለከት በዩኤ በኩል እየተደረገ ያለውን ጥረት መመርመሩን በማውሳት የአገሪቱን ብሔራዊ ጥቅሞች በሚያስከብር መልኩ የዩኤን ጥረት በመርህ ደረጃ ተቀብያለሁ ብሏል። አንዳንድ መገናኛ ብዙሃን ባለፈው ጥር ወር ላይ አንድ የዩኤ ባለስልጣን ወደ አዲስ አበባ አምርተው የኢትዮጵያ ሱዳን የድንበሩ ዝግብ ስለሚረግብበት ሁኔታ ከኢትዮጵያ ባለስልጣናት ጋር መወያየታቸውን ዘግቦ ነበር። በተያያዘ ዜና የሱዳን ውጭ ጉዳይ ሚኒስቴር ቃል አቀባይ መንሱር ቦላድ የጁባ ሽምግልና ከፍላጎት ባለፈ የተሟላ አይደለም ሲሉ ለሬዲዮ ታሙዝ ተናግረዋል። ቦላድ የኢትዮ ሱዳን ድንበር ውዝግብ ግልጽ ነው፣ ይህ ብቻ ሳይሆን ከኢትዮጵያ ጋር በታላቁ የህዳሴ ግድብ ዙሪያ አለመግባባት አለ። ይህም ቢሆን ከደቡብ ሱዳን በኩል የቀረበው የአሸማጋይነት ሚና ሙሉ አይደለም በማለት ተችተውታል። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ ላይክ፣ የዩቲዩብ ቻናላችንን ሰብስክራይብ ማድረግ አትርሱ። ቸር ጊዜ ተመኘን።